በክርስቶስ ኢየሱስ የደም ዋጋ ተገዝተን ኦሬዲ የሞትን ሰዎች ነንና አሮጌው አዳማዊ ማንነታችን ዳግመኛ ከተሰቀለበት እንዲወርድ ድል ፈንታ እንሰጠው። ይሄንን ስል ምክንያት ስላለኝ ነው ይሄን የምልበት። ጌታ ኢየሱስ የተባረከ ይሁን። አንዳንድ ሰነፎች ትንሽ ወደ ላይፌ በመምጣት አንዳንድ ነገር ለማድረግ ሞክረዋልና ግን አልተሳካላቸውም፣ ወደፊትም አይሳካላቸውም። ኢንቨስቲጌት ሳረግ ነበረ ኦልሞስት ይሄ ነገር ሃፕን ካደረገ አንድ 20 ቀን ኦልሞስት ሆኖታልና በዚህ ወር እንቀብራለን ያሉኝ እና በጣም ነው የሚያስቀው። ኤስኤምኤስ አርገውልኛል ስልካቸው ላይ እኔ መደወል አልችልም። እነሱ ደስ ባላቸው ሰዓት ነው የሚደውሉት እና በጣም ማስፈራሪያ ዛቻ እንዲሁም በጣም ከባባር ቴክስቶች እየተጻፉልኝ ያሉት እና እኔ በጣም እንጆይ ያረኩ ነው እየተዝናናው እና ለነዚህ ሰነፍ ስራፈቶች አንድ መልስ አለኝ። ኦሬዲ እኔ ሞቻለሁ። እኔ የሞትኩትኝ ክርስቶስ ኢየሱስን በልቤ ዙፋን ላይ አንግሼ ዓለምን ክጃለሁ፣ ውሸትን፣ ኃጢያትን፣ የዚህን ዓለም ሲስተም ክጃለሁ ያልኩ ጊዜ ሞቻለሁ። ኦሬዲ ከዚህ በኋላ ምንም አይነት ነገር እኔን የሚያስፈራኝ ሰው አይደለሁም። ጌታ ኢየሱስ የተባረከ ይሁን። በጣም እንጆይ ያደረኩ ነው ይሄንን ስታፋን ሲቼ የማውራው። ግን በጣም ማዝነው እነዚህ ሰዎች የቴሌቪዥን ቻናል ያላቸው በጣም በክርስቲያኑ ማህበረሰብ መካከል ትልቅ ፖዚሽን ትልቅ ስፍራ ያላቸው ሰዎች ናቸውና ስንፍናቸውን ስለምናገር የእውነትን ወንጌል በፍቅር ስለምናገር እንግዲህ በውስጣቸው ያለ ይሄ የተኩላ መንፈስ ይሄ የዘንዶ ነፍሰ ገዳይ መንፈስ ነው የተቆጣው እና ኦሬዲ ሞክረዋል። ተከታተለውኛል ምን እንደምበላ ምን ያህል ፕራይስ ሁሉ እንደከፈልኩ ነግረውኛል። የት ካፌ እንደነበርኩ የት ቦታ ገብቼ እንደወጣው ሁሉ ነግረውኛል። አም ሶ ሃፒ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንደ ሰነፎቹ የስንፍናን ቃል ካፌ አላወጣም። የሚረግሟችሁን ባርኩ ተብሎ ተጽፏልና አትልፉ። የእግዚአብሔር ፕሮግራምና አጀንዳ በእኔ ህይወት ሳይፈጸም በመጀመሪያ ደረጃ እኔ አልሞትም። ኔቨር ማለት ነው። እኔ የምሞት ሰው አይደለሁም። ነገር ግን አንድ እውነት ልነግራችሁ ፈልጋለሁ። ኦልሬዲ እኔ ከክርስቶስ ኢየሱስ ጋር ሞቻል። እኔ ራሴ አይደለሁም። ክርስቶስ ኢየሱስን እንደ ግል አዳኝ አድርጌ በተቀበልኩ ጊዜ የዛች ቀን እኔ ስሜ በህይወት መዝገብ የተጻፈባት የዛች ቀን ያቺ የተባረከች ብሩክ የሆነች ቀን ከጨለማ ወደ ብርሃን ከሞት ወደ ዘላለም ህይወት የተጠራውባት ያቺ ቀን የተባረከችውን የዛን ቀን ጆሲ ሞቷል። ጌታ ኢየሱስ የተባረከ ይሁን። ከዛ እኔ ክርስቶስ ኢየሱስን ሪሲቭ ከማድረጌ በፊት የነበረው ያ ጆሲ ቢሆን ኖሮ እርግጠኛ ሆኜ ነግራችኋለሁ፣ ከያላችሁበት ሸለቆ ከያላችሁበት ጉራንጉሩ ጆሯችሁን እየጎተትኩ እያወጣሁ እንደ ጅራፍ አጫዋችሁ ነበር። በድሩይነት ከሆነ ከኔ በላይ ድሩዬ አርላችሁ ነብሰ ገዳይ ድሩዬ ወንበዴ ለከተማ አይደለም በመንግስት ደረጃ ነገስታትን ያሰለቸው ሰው ነኝ። ለኔ ድሩይነት አትነግሩኝ። ለኔ ድሩይነት እንትናት ኔቨር ነግራቸዋለሁ። ግን እኛ የተቀበልነው ወንጌል የፍቅር ወንጌል የእውነት ወንጌል ነው። ስለዚህ እኔ ሞቻለሁ። እኔ አሁን ሕያው ሆኜ አልኖርም። እዚህ ስጋዬ ላይ መጽሐፍ እንደዚህ ይላል። ማቴዎስ ወንጌል ላይ ምዕራፍ 10 ላይ እግዚአብሔር ቃል ሲናገር ስጋን የሚገሉትን አትፍሯቸው ይላል። ደግሞ መጽሐፍ ሲናገር በጣም የሚገርም ሰውን መፍራት ወጥመድ ነው ይላል። አያችሁ እነዚህ ነቢያቶች ሐሰተኛ ነቢያቶች ስለሆኑ ብዙ እናቶችን ያስለቀሱ ብዙ እህቶቻችንን በቸርች የደፈሩ ሐሰተኛ የሐሰትን ቢት የመናፍስቱን አጋንንት ኪንግደም የሚያገለግሉ ስለሆኑ ያንን ደግሞ አመጻቸውን ብዙ ጊዜ በፍቅር ነግረናቸውን ቢስላሉ ያን ነገር ገልጠን ስላወጣን አያችሁ አሁን ደግሞ ፐርሰናሊ ፊዚካሊ እኛን አታክ ለማድረግ አይሳካላችሁም። እኔን የሚጠብቅ አይተኛም አያንቀላፋም። ኦልሬዲ እናንተ የቀጠራችሁት ወር ሊሞላ አንድ ሳምንት ነው የቀረው። አያም ሬዲ። አሁን እንኳን ያለሁት አዚማን ሆቴል ነው ያለሁት፣ ቦሌ ነው ያለሁት። ስለዚህ ጋርዶቻችሁን መላክ ትችላላችሁ። ጀሌዎቻችሁን የእናንተን ጭፍራ ባሪያዎች መላክ ትችላላችሁ። እኔ ፕሮፌት ጆሲ ማንንም ፈርቼ አላውቅም። ሰማይና ምድርን ከሰራ ከእግዚአብሔር በስተቀር እኔ ማንንም ፈርቼ አላውቅም።
ግን እኛ የተቀበልነው ወንጌል የፍቅር ወንጌል ነው፣ የእውነት ወንጌል ነው። ነግራቸዋለሁ ከኔ በላይ ወንበድ የለም። 30 40 ዱርዬ ከጀርባ ያሰማርቼ ስዘርፍ ከተማ ሳንከራትት ህዝብ ሳስለቅስ እናቶችን ስበዘብዝ የኖርኩ ሰው ነኝ። እየሰማችሁኝ ነው? እና እናንተ ማን እንደሆናችሁ ኦሬዲ ኢንቨስቲጌት አድርጌ ደርሼባችኋል። ወንበዴዎች ናችሁ፣ ነፍሰ ገዳይ ናችሁ፣ ማትራሩ ለመንጋው። እግዚአብሔር ደግሞ የሰጣችሁን ኦቶሪቲ የሰጣችሁን መቅረስ ከስፍራ ወስዶባችኋል። ኦሬዲ ኦፊሻል እኮ ሶሻል ሚዲያ ላይ እየተዋረዳችሁ ነው ያላችሁት። ብዙ ሰው ወንብድናችሁን፣ ብዙ ሰው ስንፍናችሁን፣ ብዙ ሰው አመጻችሁን፣ ብዙ ሰው እርክሰታችሁን አውቆባችኋል። እና እኔ ብዙ እንደዚህ አይነት ነገሮች ወደ ሶሻል ሚዲያ የማመጣም ሰው አይደለሁም። እና እስቲ እንደው ሜሪ እንደው ፍረዱ እንጂ ሞዳችሁ እህቶቼ ፍረዱ። አሁን እኔ ሞት የሚገባኝ ሰው ነኝ። አያችሁ መጽሐፍ ሲናገር እንዲላል ነፍስንም ስጋንም ማጥፋት ወይንም መግደል የሚቻለውን እርሱን ፍሩ ይላል። እርሱ ደግሞ የነገስታት ንጉስ ነው። ነፍስንም ስጋንም ሊያጠፋ የሚችል እግዚአብሔር ብቻ ነው። እና ለእናንተ የተጻፈውን ቮይስ ሪከርድ ያረኳቸውን ሁሉ ለእናንተ አሰማቸዋለሁ፣ ስልካቸውን አሳያቸዋለሁ። እነዚህ ሰነፎች ናቸው፣ ስራ ፈቶች ናቸው። እኔ ደግሞ በጣም ስራ አለኝ፣ በጣም ስራ አለኝ። እና የፈረሰችዋን የኢየሩሳሌምን ቅጥር ሊሰራ በተነሳ ጊዜ አሉ እነ ሰንበሌጥ ሰነፎች አሉ፣ ስራ ፈቶች፣ ስራ የሚያስፈቱ እና ይሄ ውረድ የሚሉ ከቅጥር ላይ እንነጋገር የሚሉ እና እኔ ከነሱ ስለ ይሄን እንኳን ኢሹ ይሄን ስታፍ እያወራሁ ታይም የሉዝ ማድረግ አልፈልግም። ምክንያቱም እግዚአብሔር ወንጌልን እንድሰብክ ነው የጠራኝ። ግን አንድ ነገር መናገር እፈልጋለሁ። ወዳጆቼ፣ የምወዳችሁ የአባቴ ብሩካን፣ እናንተ ትውልደ ኢትዮጵያውያን ዛሬ በእነሱ ጥላ ስር ቁጭ ብላችሁ የሐሰትን የውሸትን ወንጌል የሚነግሯችሁ ብዙ ፕሮፌቶች፣ ብዙ ፓስተሮች በሕያው በጌታ ፊት ነው ብነግራችሁ። እንዳውም እንዲህ ከነካካችሁኝ ማለት ነው፣ በጣም ከተነካካን እንዲህ የምትነካኩኝ ከሆነ ይብስብኛል፣ በቃ ይብስብኛል። በጣም ነው በቃ ይቆጣል። ውስጥ ያለው የእግዚአብሔር የጽድቅ መንፈስ ይቆጣል፣ ይብስብኛል። የብዙዎች እርክሰት፣ የብዙዎች አመፅ፣ የብዙዎች ዝሙት፣ የብዙዎች እርክሰት እጄ ላይ አለ። ይሄው እዚህ ስልኬ ላይ አለ። እያንዳንዱን ፋይል እያወጣው ለህዝቡ ለቀዋል። እስከ ዛሬም ትውልድ ስለማያንስ፣ ማንንም ስለማያስተምር፣ ብዙዎችን ስለሚያሰናክል በእናንተ ምክንያት የሕያው የእግዚአብሔር ስም እንዳይሰደብ ማለት እግዚአብሔርን በመፍራት ምክንያቱም እኔ ማን ነኝ እኔ ውስጥ ያለውን ጉዱፍ ውስጥ ያለውን ምሰሶ ሳላይ ወንድሜ ውስጥ ያለውን ጉዱፍ አላይም ብዬ ራሴን እየወቀስኩኝ አንዳንዶቻችሁን ስሞቻችሁን እየጠራው ልነግራችሁ ይችላል። ቺቺኒያ ላይ መንገድ ላይ እግዚአብሔር ያሳያችሁ፣ መኪና አቁማችሁ እህቶቻችን ጎዳና ላይ ያሉ ስጋ ሸጠው ኑሯቸውን የሚያስተዳድሩትን ጭናችሁ ስትሄዱ እስከ ገባችሁበት ፊኒሲዮን ድረስ ተከትዬ ገብቼ ብዙዎቻችሁን ይዣሉ። እጄ ላይ ቪዲዮዋችኋል፣ እርክሰታችሁ እጄ ላይ አለ። አመጻችሁ፣ ዝሙታችሁ፣ እግዚአብሔር የማይከብርበት ነገር እኔ እጅ ላይ አለ። እስቲ ምን ትሆኑ? ምንድን ነው የምታደርጉኝ? አንድ ነገር ልንገራችሁ። አመ ሶልጀር፣ እኔ ወታደር ነኝ። ረጅም አመት በረሃ ላይ ለኢትዮጵያ ዋጋ የከፈልኩኝ ረጅም አመት በየሁርሶ በየማሰልጠኛው ሁርሶ ብላቴ ጦር ላይ ብርሸለቆ ዋጋ የከፈልኩ ወታደር ነኝ። ሞት አልፈራም። ፕሊዝ እመኑኝ፣ እኔ ሞት ምፈራ ሰው አይደለሁም። በዚህ ወር እናጠፋለን፣ በዚህ ወር ትገደላለን፣ በዚህ ወር እንቀብርሃለን እያላችሁ ቴክስት ስጽፉ ደውላችሁ ቮይስ ሪከርድ አድርጌያቸዋለሁ። ኢንቨስቲጌት ደግሞ አድርጌያለሁ፣ ማን እንደሆናችሁም ደርሼባቸዋለሁ። ግን እግዚአብሔር በዚህ አይከብርም። ኔቨር እግዚአብሔር በዚህ አይከብርም። በፍጹም እግዚአብሔር በዚህ አይከብርም። ለዛም ነው እግዚአብሔር በዚህ ስለማይከብር እኔ ምህረት እንደተደረገለት ሰው እኔ በተማርኩበት ምህረት እየማርኳችሁ እስከዛሬ አብሬያችሁ የቆየሁት ምንም በመካከላችን እንዳልተፈጠረ ምንም ነገር ሀፕን እንዳላደረገ ብዙ ገበናችሁን እኔ አፍኜ ይዤ ትላልቅ የምትባሉ ፕሮፌቶች ትላልቅ የምትባሉ በማህበረሰቡ መካከል በክርስቲያኑ ሶሳይቲ መካከል ትላልቅ ፖዚሽን ያላችሁ ሰዎች ያላችሁበትን ጉድ እናንተ ታውቃላችሁ። ስለዚህ ብትመለሱ የእግዚአብሔር የክብር ዕቃ ልትሆኑ እግዚአብሔር እንደገና ሊሰራባችሁ እግዚአብሔር እንደገና ለትውልድ ለቤተ ክርስቲያን ፈውስ ሊያደርጋችሁ ይሄ እግዚአብሔር ጊዜ ነው። እኔ የማንንም ገበና አደባባይ አውጥቼ
ራሴን እንደ ጻድቅ ማይ ራሴን እንደ ቅዱስ ማይ ሰው አይደለም። After all, we are human being. ሁላችንም weakness አለን። ማንም ፍጹም የለም። የኛ ጽርቃችን የመርገም ጽርቅ ነው። ጽርቃችን ክርስቶስ ኢየሱስ ነው። እርሱ በከፈለው ዋጋ እሱ በመውጣልን እሱ መስዋዕት በሆነው በዛ አመነን የተቀበልነው የጽርቅ ህይወት እንድንኖር እግዚአብሔር ጠርቶናል በልጁ በክርስቶስ ኢየሱስ። እና እግዚአብሔር ያሳያችሁ እስኪ አሁን ለኔ በዚህ ወር ኦሬዲ ይውላችሁ ወሩ ሊሞራ 1 week ነው የቀረው፣ አንድ ሳምንት ነው የቀረው። እና በጣም ነው ምስቅባችሁ፣ ካልገደላችሁ እኔ ካልተቀበርኩ እስቅባችኋል። እና ቻሌንጅ እንድታረጉኝ ነው ፈልገው። ፌስ ቱ ፌስ መታችሁ ቻሌንጅ እንድታረጉኝ ፈልጋለሁ። ይጥይት ሩንታ በላይ ላይ በቃ እንዲ ላይ ላይ አልፎ ስንት ሞት አልፌ የመጣው ሰው ነኝ። የእግዚአብሔር ተአምራት የእግዚአብሔር ምህረትና ቸርነት ብቻ ያቆመኝ ሰው ነኝ። እና እመሉኝ በቃ በፍጹም እንደናንተ ውንብድና እንደናንተ ብልግና ቢሆን ነገርኳችሁ ከያላችሁበት ጉርጓድ ጣጩ እንዲ ጆሮአችሁን ያስኩኝ ነው እንደ ጅራፍ ያጮኩ ማውጣችሁ ኔቨር። እግዚአብሔር ለዚህ አልጠራን በቃ በፍጹም። የእግዚአብሔርን ቁጣ ደሞኛ ልንቆጣ አንችልም። የሰው ቁጣ እግዚአብሔርን ጽርቅ ስለማይሰራ እግዚአብሔር ደግሞ ጻድቁ ወደፊት ይጽድቅ እርኩሱም ወደፊት ይርከስ ነው ያለው። ለእያንዳንዱ እንደ ስራው መጠነ ከፍለው ዘንድ ዋጋዬ ከእጅ ነው። እግዚአብሔር ይሁን በእግዚአብሔር ዙፋን ፊት ታወራረዳለህ። አንተ ራስህ ታወራረዳለህ። ብድራትን የሚከፍለው ዋጋን የሚከፍለ እግዚአብሔር አምላክ ነው። እንዲህ ተቃጥዬ ነው ይዤ እኔ በጣም ለቁጣ ሩቅ ነኝ። በእውነት እግዚአብሔር አምላክ ምስክር። እኔ ወዳጆቼ ስለ እኔ መናገር ይችላሉ። ሁሉም እነ ኤፍሬም ዘማሪ ኤፍሬም እነ ቴዲ የሚያውቁኝ ሰዎች ስለ እኔ መናገር። በፍጹም በራሴ ጉዳይ ላይ እኔ ተጣልቼ አላቅም። ሰልችቶኛል። 16 ዓመት ተደባድቤ ይሄ እኮ ይሄ ፊቴ የተፈላለጠው እንትን ጌም ስጫወት አይደለም። ይሄ ፊቴ ይሄ ጠባሳ የምታዩት ይሄ ጠባሳ የውንብድናዬ አንዱ አርማ ነው። ስወጋ እስር ቤትን አሰልችቼ ማረሚያ ቤት አሰልችቼ ከሶስት ዓመት በላይ ማረሚያ ቤት ከርሜ የወጣው ሰው ብዙ ነገር በህይወት ያልፏል። ርክሰቱ፣ አመፁ፣ ድብድቡ፣ ጦርነቱ፣ መዋጋቱ፣ መውጋቱ፣ መጠጣት፣ መጨፈር፣ ውንብድና ሰልችቶኝ ግፈኞች እግዚአብሔርን ኪንግደም ይናጠቋታል ተብሎ በእግዚአብሔር ቃል እንደተጻፈ እግዚአብሔር በምህረቱ ወደ እግዚአብሔር ኪንግደም አመጣኝ። ስሜ በህይወት መዝገብ ተጽፎ አሮጌው ማንነት ያ አሮጌው ካባ የእርክሰት ካባ የዝሙት የአመስ ካባ ከኔ ላይ ወልቆ ወድቆ ዛሬ በአዲስ ማይንድ ዌ አር ዘ ሃርት ኦፍ ክራይስት የክርስቶስ ልብ አለን እኛ የሚራራ የሚሸከም የሚማልድ የሚጸልይ ስለ ወንድሙ የሚያለቅስ ልብ ነው እኛ ያለን። እና እኔ አዘንኩላችሁ በእውነት በጣም ነው ያዘንኩላችሁ ወዳጆች። አንድ ነገር ልንገራችሁ፣ ተደጋጋሚ በሕያው በማመልከው በሰራዊቱ ጌታ በሕያው እግዚአብሔር ፊት ውሸት አልናገርም። በተደጋጋሚ ከመንገድ ላይ እህቶችን በመኪና ጭኖ ይዞ ሄዶ ሲገባ እኔ ነኝ ያስኩት። ይሄን ቪዲዮ ስለሚያይ እሱ እንደሆነ ስለሚገባው ነው የምነግራችሁ። እባክህ አንተ ትልቅ ሰው ነህ፣ ብዙ ሰው ፎሎ ያደርግሃል። ለብዙዎች ሞዴል መሆን ሲገባ አንድ ሰው እኮ አይቶ በአንተ ምክንያት ሰው ቢሰናከል መጽሐፍ ቅዱስ ምን እንደሚል ታውቃለህ? በሱ ምክንያት ወንድሙን የሚያሰናክል ሰው የወፍጮ መጅ ባንገቱ ታስሮ ወደ ጥልቅ ባህር ቢጣል ይቀላል ብዬ ነግሬ ንስሐ አስገብተን ምንችለው። ሌላውም ማጨራሽ ቦታውም ያልሰጠናል፣ ሽምጥጥ አድርጎ ይካደንማል። ላስት ቱ ዊክስ የዛሬ ሁለት ሳምንት እዚህ ካሳንቺስ እዚህ ቺቺኒያ እዚህ መንገድ ላይ አትላስ መብራት ላይ እዚህ መንገድ ላይ አልያዝኩም። አይበቃም፣ አመፅ አይበቃም፣ እርክሰት አይበቃም። በእግዚአብሔር ኪንግደም እኔ እንዲህ አይነት ወሬም ተናግሬ አላውቅም። እንዲህ አይነት ነገርም ሶሻል ሚዲያ ላይ አውርቼ አላውቅም። በቃ በፍጹም እኔ እንዲህ አይነት ፐርሰናሊቲም የለኝም። በቃ ፕሊዝ ይብቃ። እግዚአብሔር በዚህ አይከብርም። ጭራሽ ብዙ በዚህ ወር እንቀብራለን፣ በዚህ ወር ትቀብራታለህ። እግዚአብሔር ያሳያችሁ። ያው በጌታ ፊት ነው ብነግራችሁ በጣም አስቀያሚ ሜሴጅ፣ በጣም በቃ የሚያስጠላ ፐርሰናሊቲ ስብዕናን የሚነካ ትላንትና የመጣውበትን ባክ ስቶሪ ያንን ነገር እየጠቀሱ ማለት ነው። አንተ እንዲህ እያሉ አሁን ማላወራው ነገር ማለት ነው። ልብ የሚሰብር ልብ የሚያደማ ነገር
እነሱ እኮ ነበሩ መጸጸትና ንስሐ መግባት የሚገባቸው፣ እነሱ ነበሩ ማፈር የሚገባቸው፣ እነሱ ነበር ማልቀስ የሚገባቸው፣ እነሱ ነበር በእግዚአብሔር ፊት ንስሐ ገብተው ማረን ብለው ልብሳቸውን በእግዚአብሔር ፊት መቅደድ፣ ልባቸውን ማዋረድ የሚገባቸው እነሱ ነበራቸው። ቮይስ ሪከርድ አድርጌያቸዋል ለጓደኞቼ ኢንተለጀንሱ ስለሚሰሩ ፌዴራል ፖሊስ ለነሱ ሰጥቼ ኢንቨስቲጌት አድርገናል። ማን እንደሆኑ አየሁ፣ ገረመኝ። በጣም በጣም ነው ያዘንኩት። ደረሰባቸው። እነሱ ራሳቸውን የሰወሩ መስሏቸው ነበር። ተደረሰባቸው፣ አወቅናቸው። አያቸው፣ እንደነሱ ስንፍና ቢሆን ኖሮ እኔ እርምጃ ወስድ ነበረ። ግን ለማን ነው ትምህርት የምንሆነው? ከአሕዛብ ወንድሞቻችን ከእኛ ምንድን ነው የሚማሩት? ክስ፣ ስንፍና። የቆሮንቶስ ቤተ ክርስቲያን እኮ በወንድሞች መካከል ክስ ተነስቶ ፍትህ ፍለጋ የአሕዛብ ፍርድ በእናንተ መካከል ይህንን በጣም ተራ ሲል የሆነውን ነገር ሊዳኝ የሚችል ወንድም የለም አይደለም? እንደዚህ አይነት ኬዝ በመላእክት ላይ እንኳን እንድትፈርዱ አታውቁም ብላል ሐዋርያ ቅዱስ ጳውሎስ ለቆሮንቶስ ቤተክርስቲያን ምእመናን። እግዚአብሔር በምህረቱ ከጨለማ ወደ ብርሃን ከሞት ወደ ህይወት ለጠራቸው ለቆሮንቶስ ቤተክርስቲያን ምእመናን ደብዳቤ ሲጽፍ በመካከላቸው በጣም ሲል በሆነ ነገር፣ በማይረባ ተራ በሆነ ነገር አደባባይ ወጥተው በእነሱም ምክንያት የሕያው የእግዚአብሔር ስም ይሰደብ ነበረ። በእነሱ ምክንያት እግዚአብሔር የእግዚአብሔርን ኪንግደም ያስነቀፉ ነበር። ዛሬ እኛ አሕዛብ በእኛ ምክንያት ይሳቅ። እንዲህ ሽፍና አድርጌ ነው እያወራ ያለሁት። ስማቸውን ፕሮፌት ጥቀስ ብትሉኝ እከሌ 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 ብዬ መጥቀስ ይችላል። ግን ማን ነው የሚታነጸው? ለማን በረከት ለመሆን ነው? ማን ነው በዚህ ደስ የሚሰኘው? ማን ነው በዚህ የሚባረከው? ማን ነው በዚህ ደስ የሚሰኘው? ኔቨር፣ ማንም ሰው እና ፕሊዝ በመጀመሪያ ደረጃ እኔ ዛሬ አይደለም የዛሬ 10 ዓመት ሞቻለሁ። በቃ ይሄን እንድታውቁ ፈልጋለሁ። አምዴድ እኔ ያው ሕያውኝ አልኖርም። እርግጠኛ ሆኜ የምነግራቸው እኔ ሞቻለሁ፣ ከክርስቶስ ኢየሱስ ጋር ተሰቅያለሁ። በፍጹም ጆሲን አታገኙት፣ አትድክሙ፣ አትልፉ። ሌላ ግን እንደ ሰው እንደ ስጋ ፐርሰናሊ ብትመጡ ይሄው አሁን በዚህን ሰዓት ያለሁበትን ፖዚሽን እየነገርኳቸው ፌስ ቱ ፌስ ቻሌንጅ አረጋቸዋል። ፌስ ቱ ፌስ ግን እናንተ ማንነታችሁን ታውቃላችሁ። በፍጹም እኔ ፊት የመቆም ብቃትም ችሎታም የላችሁ፣ ብቃቱም ችሎታውም የላችሁ። ሰነፎች ናችሁ። አሁንም ንስሐ ግቡ፣ ተመለሱ። ለብዙዎች በረከቱ ይበቃኝ። ይህን ያህል ማውራት አይጠበቅብንም፣ ግን በቂ ነው። እግዚአብሔር ማስተዋልና ጥበብ ይስጣቸው። እግዚአብሔር አይኖቻቸውን ይክፈት። እግዚአብሔር ልቦናቸውን ብርሃን ያብራ። እግዚአብሔር ይራራላቸው። እግዚአብሔር ይቅር ይበላቸው። ያሳዝናል። በጣም አዝኛለሁ። በጣም ኤኒ ታይም 24 ሰዓት ታገኙኛላቸው። ኤኒ ታይም ደውላ ታና ብትሉ ይመጣ። በጣም በኮንፊደንስ ነው መጣ። በጣም በኮንፊደንስ ስለ እኔ የሚዋጋ አይተኛም። እግዚአብሔር የታመነ ስለሆነ እና እንትን ትላንትናችንን እንድናስታውስ አታርጉ። ይሄ አሮጌው ሰው ከመስቀል እንዲወርድ አታስገድዱ። በቃ አታስገድዱም። ያ አሮጌው ሰው አይውረድ። ያ ወንበዴ ነው፣ ደስ አይልም። በቃ ለማንም በረከት አይሆንም። ያኛው ጆሲ ለማንም ሰው በረከት መሆን አይችልም። በጣም በቃ የቆሸሸ ማንነት ያለው ጆሲ ነው እና ያንን ጆሲ አትቀስቀሱት። አምዴድ ሞቻ። እውነቴን ነው የምነግራችሁ፣ ሞቻ አለ። በቃ ፕሊዝ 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 አታውርዱት። አይውረድ ያኛው ያ ከክርስቶስ ኢየሱስ ጋር የተሰቀለው ያ አሁን ያ የሞተው ጆሲ አሁን ክብሩ እግዚአብሔር ቃል፣ ክብሩ ጸሎት ነው። ክብሩ በእግዚአብሔር ሕልውና በእግዚአብሔር መንፈስ ሆኖ ሲቀጣጠል ነው ክብሩ። እኔ እንኳን አሁን በእግዚአብሔር ኪንግደም እንዲህ ቆሜ በማየታችሁ እናንተ ደስ አትሰኙም? ደስ አይላችሁ? ደስ እኮ ነው ልትሰኙ የሚገባው። በጣም በጣም ከዛ ሁሉ ህይወት ከዛ ጨለማ ከዛ እርክሰት ከዛ አመፅ ከዛ ህይወት ወጥቶ ዛሬ እግዚአብሔርን ሀሳብ መናገር በቃ በራሱ ምእመን ሆኜ ነው የላችሁ። ምእመን ሆኜ እንኳን ብቀመጥ በእግዚአብሔር ኪንግደም ሳልሰበር ጸንቼ ብቀመጥ ራሱ ትልቅ ብለሲንግ ነው። ትልቅ ብለሲንግ በይኸው በእግዚአብሔር ፊት ነው የምነግራችሁ።
አመጹን መታመጹት እናንተ እርከሰት ውስጥ ያላችሁ እናንተ መትዘሙቱት እናንተ መትጠጡት እናንተ እህቶችን መትደፍሩት እናንተ ቤተክርስቲያንን መታስለቅሱ እናንተ እናቶችን መቀነት መትበሰብሱ እናንተ የምትዘርፉ እናንተ ደግሞ ደብዳቤም ጽፉ እናንተ ቴክስት መትጽፉ እናንተ እንግላለን አልቀረብ ገለ በቃ በጣም በቃ በጣም ገለ ሞታል ማለት ነውና አትድከሙ እውነት አትድከሙ እኔ በስጋ ጓደኞቼ እንኳን በጣም በጣም የኔ ምላቸው ሞዳቸው ጓደኞቼ እንኳን ይሄን ነገር ቢሰሙ በያ በእግዚአብሔር ፊት ነው ነግራቸው በጣም ከባድ ነገር ይፈጠራል የዓለም ሚዲያ የሚዘግበው ነገር በመካከላችን ይፈጠራል እኔ ለማንም ማውራት አልፈልግም እስንፍና መናገር አልፈልግም ና ፕሊስ ፕሊስ በቃ ተውን አትነካኩን አትነካኩን በቃ በጀስ በቃ እኔ ደክሞኛል እንዴ ውንብድና ደክሞኛል በጣም ደክሞ አሁን መኖር ነው ፈልገው እግዚአብሔርን የሚመስል ህይወት መኖር ነው ፈልገው በእውነት እግዚአብሔር አምላክ ምስክር በቃ ደክሞኝ ነው የመጣሁት ስልጅት ተብሎኝ ነው የመጣሁት በቃ በጣም ሰልጅቶኝ ነው የመጣሁት በቃ ሰለቸው ሰው አጣቁም የደከመው ሰው አጣቁም ሰልጅቶኝ ነው የመጣሁት እንዴ በጣም ሰልጅቶኝ በቃ ተደባድቤ እስኪ በቃኝ ተደባድብኝ የመጣሁት ስልጅት ተብሎኝ ነው የመጣሁት እግዚአብሔር አምላክም ስክሬ ነው ነገር ሰልጅቶኝ ነው የመጣሁት የእስር ቤት በቃ ስልቃሊቲ ዞን 3 ሂድና ስለኔ መጠየቅ ትችላለህ ሁለት አመት ሶስት አመት ጨሼ ነው የወጣሁት በቃ ጭብቃ ስልጅት ተብሎኝ እንዴ በቃ እንጂ አሁን እኔ ድሩዬ ያ ባክ ሂስቶሪ ለአንተ ለማስረዳት ነው በጣም ያራዳ ቋንቋ የሚባለውን ድሩዬ ቋንቋ ነው መናገር አለብኝ የሚሰማኝ ትውልድ አይታነጽም ይያልኩ ፕሊዝ ተውኝ ክርስቶስ ሊመጣ በደጅ በቃ ሊመጣ ክርስቶስ በደጅ ያለበት ታይም ክብር ለእግዚአብሔር ይሁን እግዚአብሔር መልካም አምላክ ነው ሐዋርያ ቅዱስ ጳውሎስ በገላትያ መጽሐፍ ምዕራፍ 2 ቁጥር 20 ላይ እግዚአብሔር ቃል ሲናገር ፖል እንደዚህ አለ ከክርስቶስ ጋር ተሰቀያለሁ አለ ከክርስቶስ ጋር ተሰቀያለሁ እኔ አሁን ሕያው ሆኜ አልኖርም አሁን እኔ ሕያው ሆኜ አልኖርም አለ ኦሬዲ ከክርስቶስ ኢየሱስ ጋር ተሰቀያለሁ አለ ኢየሱስ ክርስቶስ ጌታ ከክርስቶስ ጋር ተሰቀያለሁ እኔ አሁን ሕያው ሆኜ አልኖርም ክርስቶስ ግን በእኔ ይኖራል አሁንም በስጋ አያችሁ በስጋ የምኖርበት ኑሮ በወደደኝና ስለኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው የእግዚአብሔርን ጸጋ አልጥልም የእግዚአብሔርን ጸጋ ምን አለልም አልጥልም ይላል ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው ዳግዬ ጌታ ኢየሱስ ይባርክ በጣም የምወደው በቃ ወዳጄ ብሎ ገባ ይው ስለሚያቀ ዳጊ አሁን አውሮፓ ምድር የሚኖር ወንድም ነው በጣም የምወደው ወንድሜ ነው ስለኔ 100% እሱ ያውቃል አብረን ኮልፌ አንድ ሰፈር ኖረናል 99 ዓመተ ምህረት ሁርሶ የሚባል ማሰልጠኛ ላይ ነው ያሰልጠኛው አሁን ቴኳንዶ ማስተር ነው ቴኳንዶ ፋይተር ነው ስለኔ ውንብድና ስለኔ እኔ ያው ማውራት አሁን እኮ አይወራም አይደል ነውር እኮ ነው በቃ ነውር ነው አናወራም እንደዚህ አይነት ነገር አይወራም ጌታ መስክሬ ነው በነገራችሁ የጀበና አቀመን የጀጩፋ አቀመን ከማለዳ ጠጥተን ለሊቱን ሙሉ ጠጥተን ናይት ክለብ ነክቶብን ከኮርኪ ጋር ተጠርገን እየወጣን በቀን 3 ሴት ጋር እየተኛን ስፖርት ጫካ ለጫካ ሮጠን ብረቱን ገብተን ቴኳንዶ ሰርተን ሰልችቶን እኮ ነው የመጣን ተደባድበን ወቅተን ተወቅተን አልቅሰን አስለቅሰን በእዝር ቤት መጣ ወይ እንደው ይሄ ልጅ እንደው እድሜው ባጠረ በደፋው በሞተ ተብለን ነው የመጣ ነው እግዚአብሔር ኪንግደም እንዴ እንደገና እግዚአብሔር ኪንግደም መጣን the same life አይ ነውር ነው እውነት በጣምስ ግሬሽን በጣም ግሬሽን እንደገና በእግዚአብሔር ኪንግደም ግፈኞች እግዚአብሔርን መንግስት ይናጠቋታል ተብሎ በእግዚአብሔር ቃል ተጽፏል አያችሁ እግዚአብሔር ራርቶል አንተኮ በተማርክበት ምህረት ይያደርክ ለትኖር እግዚአብሔር ጠርቷል በጸጋ ተጠርታል እንድ በነጻ አድነሃል ምህረት ተደርጎልሃል ከጨለማ ወደሚደነቅ ብርሃን ተጠርታል እንዴት ካፍ እንደዚህ ወንድሙን የሚጠላ ነፍሰ ገዳይ ነው ተብሎ ተጽፏል እኮ ወንድሙን የሚጠላ እንዴ አሁን ለኔ ቆይ እንዳገኘው ቪዲዮ ሪከርድ እንደተደረገ ቪዲዮዎች እኔ ላይ እንዳሉ ቪዲዮዎቹን ሶሻል ሚዲያ ላይ ሌላ አካውንት ከፍቼ በለቀውስ አይደለም ለኪ ቢለቀ አልችልም ማን ይከለክለኛል አይደል እንደፈር አልችልም ግን ያ ቪዲዮ ማንን ያንጻል አንተ ባለ ትዳር ነህ የልጆች አባት ነህ ሌላ ቦታ ሄደ ከሌላ ሴት ጋር
መንገል ላይ ቆማ ስጋዋን ሸጣ ከመከራ ከድህነቷ ከስቃዩዋ የተነሳ ቆማ ያቺ ሴት መንገል ላይ ቆማ ስጋዋን የምትሸጠው ኑሮን ለማሸነፍ ነው። ለትራራላ ተጠግተ ወንጌል ነግራት ካለችበት ጨለማ ለታወጣ ሲገባ ስጋዋን እንደምትሸጥ በድህነቷ ምክንያት በጉልበቷ ገብተ አንተ ብር ስላለ ብር ሰጠ ያቺን ሴት በመኪና ጭና አንተ ፒኒሶን ይዘ ገብተ እርከሰስ ሰራ እግዚአብሔር አሳልፎ ሰጠ። ይሁን ለእግዚአብሔር እኮ ገበና የሚሸፍን አምላክ ነው። እግዚአብሔር ማንንም የማዋረድ ፕላን የለውም። ግን ሲበዛ ሲጨማምር ሲበዛ አንድ ያልፋል፣ ሁለት ያልፋል፣ ሶስት ያልፋል፣ አራት፣ አምስት፣ ስድስት ያልፈው ከአቅም በላይ ሲሆን እግዚአብሔር ለማይረባ አእምሮ አሳልፎ ይሰጣል። ያ ብቻ አይደለም፣ እግዚአብሔር አደባባይ ላይ አሳልፎ ይሰጣል። እኔ እነዛን ቪዲዮዎች እንጂ እኔ እኮ ቪዲዮ ከፍቼ አሁን እዚህ ስልኬ ላይ ስላለ ለህዝቡ ከፍቼ ማሳየት ይችላል። ያንን ቪዲዮ ግን እኔ አደባባይ ማውጣት ሲችል ነው። እኔ ማን ነኝ? ቤቴስ ምንድን ነው? ከራሴ ጋር ነው የማወራው። እሺ ያ ፕሮፌት እኔ ብሆንስ? እኔ ያን ድርጊት እኔ ያደረግኩት እኔ ብሆንስ? አይ እኔ እንደዚህ አሰብኩኝ። አይ በፍጹም በቃ ሰዋር ደክመዋ ሲር ሳምቲንግ በላይ ፋፕን አርጎ ሊሆን ይችላል። አለቀስኩ እኮ ነው ስላንተ ራራውል። እኔ እንደ ስጋ እንደ ወንድም ራራውል። ተውን እግዚአብሔርን ተው። እኔ እንደ ስጋ እንደ ወንድም ራራውል እኮ በቃ ራራ። እኔ ራራውል እኔ ጆሲ ራራውል እኮ እግዚአብሔር የኔ ልብ አራራለህ ማለት ነው። ፕሊስ ብዬ ነግሬ አንዳንዱን ቪዲዮ አጠፋንላችሁ። አንዳንዱን አንድ ቀን እምቢ ስትል አንድ ቀን እግዚአብሔር አደባባይ ሊያዋርድ ይሆናል። ምን ይታወቀ። ከዛ አልበቃህም አንተ። ከዛ ጻፍክ በዚህ ወር ትቀበራታል። አንተ ማን ስለሆንክ ነው ከንትን ከንትን መተ ከጨለማ ከርከሳት ከዝሙት መንደር መተ አንተኛ ልታዋር ተፈልጋለ? የት እንደምትውል ምን እንደምትበላ እናውቃለን። እንገልሃለን። በዚህ ወር ትቀበራለ። አረብ መዳንልም የቀብሬ ቀን ናፍቀኝ። እውነት በጣም ነው ናፍቀኝ። መቼ ይሆን ቀብሬ? የት ነው ያለው ቀባሪው? ነውር። እግዚአብሔር በዚህ አይከብር። ስለዚህ አሁንም ስምም ይሄ ከሌ ብዬ እኔ ስም አልጠራውም። አያስፈልግም። እግዚአብሔር በዚህ አይከብርም። ተመለስ፣ ንስሐ ግባ፣ ከእግዚአብሔር ጋር ህብረት አድርግ። የዛን ጊዜ እግዚአብሔር ምሕረት ያደርግልሃል። ቶ እኔ ጋር ያለውን ነገር ቶ እግዚአብሔር ቸር ስለሆነ እግዚአብሔር መሐሪ ስለሆነ ማለት ነው። ጌታ ኢየሱስ የተባረከ ይሆናል። ጌታ መልካም አምላክ ነው። እግዚአብሔር መልካም ነው። በመከራ ቀን ደግሞ እግዚአብሔር መሸሸጊያ ነው። በእርሱ የሚታመኑትን ያውቃቸዋል። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። የእኛ መታመኛችን፣ ብርታታችን፣ ብቃታችን የትላንትና ባኪስቶሪያችን አይደለም። እንደ ጉዱፍ እቆጥረዋለሁ ብሏል ጳውሎስ። እንደ ጉዱፍ ያ ከጋማልያል እግር በታች ተቀምጦ የተማረው ያንን እውቀት፣ ያንን ብቃት፣ ያንን ችሎታ፣ ያንን ከነገስታቶች ጋር ያለውን ኢንቲሜሲ እንደ ጉዱፍ ነገር እቆጥረዋለሁ አለ። አያችሁ፣ የትንሳኤውን ሚስጥር አውቅ ዘንዳ ቢሆንልኝ ልክ እንደ እሱ እንደማ እንደ ክርስቶስ ኢየሱስ ሞቱን በሚመስል ሞት ባከብረው እመኛለሁ አለ። ደግሞ ሌላ አለ፣ የትንሳኤውን ሚስጥር ያ ኢየሱስ ክርስቶስ ከሙታን በኩር ሆኖ የተነሳበት መቃብር የተፈነቃቀለበት ያ ሚስጥር ምን ይሆን ብዬ ያን ሚስጥር ለማወቅ ናፍቃለሁ። አሮጌውን እየተውኩ እየጣልኩ እየናቅኩ እንደምናምንት እየቆጠርኩት እጆቼን እንደገና ለሌላ ክብር፣ ለሌላ መገለጥ፣ ለሌላ ትጋት፣ ለሌላ ብቃት ዘረጋለሁ አለ። ጌታ ኢየሱስ የተባረከ ይሁን። ይሄ ነው የሚያስፈልገን በዚህ ሰዓት። ነገር ሁሉ ጣንቅጦ በጠፋበት ትውልድ ሁሉ በእግዚአብሔር ፊት በሚጮህበት በዚህ ጊዜ ከእግዚአብሔር ጋር ኢንቲሜሲ መፍጠር እንጂ ካራ በማዘዙ ምንም ትርጉም የለውም። ምንም ማለት ምንም የምታመጡት የምትፈጥሩትን ህይወት ላይ አንዳች አዲስ ነገር የለም። ምንም አምሬዲ በቃ ኤኒ ታይም ይኸው ጀንበር ጠሮ። ምንም ማለት ምንም የምታመጡት የምትፈጥሩትን ህይወት ላይ አንዳች አዲስ ነገር የለም። ምንም አምሬዲ በቃ ኤኒ ታይም ይኸው ጀንበር ጠልቃለች። ኑ አሁን በዚህ ሰዓት አሁን ራይት ነው፣ ራይት ነው። አሁን መምጣት ትችላላችሁ። አይ አም ሬዲ 100%። እኔ ፈርቻ ፍርሃት ራሱ ምን እንደሆነ አላውቅም። እግዚአብሔር አምላክ ምስክሬ፣ እንኳን ክርስቶስ ኖሮኝ እኔ ክርስቶስን ምሳላቅ እኔ ፍርሃት አላውቅም። ፍርሃት ምን እንደሆነ ቴስቱን አላውቅም። የፍርሃትን ቴስት እንኳን እግዚአብሔር አምላክ ምስክሬ ትምክት አረ እንኳን ክርስቶስን ይዤ አሁን ክርስቶስ አለ። አሁን በዚህ ሰዓት ድብን ብዬ ብሞት የት እንደሚሄድ እኔ ያውቃል። አያቸው
ድብን ብዬ በሞት ወደ እግዚአብሔር እቅፍ ወደ ዘላለም ህይወት ወደ ረፍት ወደ ሰላም እንደምገባው ቃልው አም ሶ ሃፒ በዚህ በጣም ደስተኛ ነኝ ከማውራችሁ በላይ ጌታ ኢየሱስ የተባረከው